ይህ የሰው ልጅ ታሪክ ነው። የሰው ልጅ ለኑሮ የሚያስፈልገውን ነገር በእጁ ሲያዘጋጅ ለብዙ ሺህ ዘመናት ኖሯል። በጊዜ ሂደትም አእምሮውንና እጁን በማሰልጠን አጀብ የተሰኙ ድንቃድንቆችን መፍጠር ችሏል። በእጅ ለዛውም ረጅም ጊዜ ይወስዱ የነበሩ የቅርጻ ቅርጽ ስራዎች አሁን አሁን እንደ ማንኛውም የህትመት ውጤቶች ኮምፒውተር ላይ ዲዛይን ከተደረጉ በኋላ ፕሪንት የሚለውን የትዕዛዝ ቃል በመጠቀም ብቻ እነዚህን የመሳሰሉ በርካታ ነገሮችን ማምረት ተችሏል። አሁን ይህን የሚያደርገው መሳሪያ እዚሁ ሀገራችን ውስጥ የገባ ሲሆን ኢንጂነር ቢንያም ተስፋዬም ስለ መሳሪያውና አጠቃላይ አጠቃቀሙ ያጫውተናል። ስሜ ቢንያም ተስፋዬ ይባላል። በሙያ ኤሌክትሪካል ፓወር ኢንጂነር ነኝ። ማስተርሴ ኤሌክትሪካል ፓወር ኢንጂነሪንግ ነው እና የዊንሶል ግሪን ፓወር ኢንጂነሪንግ መስራች ነኝ። ዊንሶል የሚሰራው የተለያዩ በታዳሽ ኃይል ኦር ደግሞ በሪኒውብል ኢነርጂ ላይ ነው የምንሰራው። ያው ቴክኖሎጂዎችን በጣም ወዳለሁ። አዳዲስ ቴክኖሎጂዎች መስራት፣ ማየት፣ መጠቀም ያስደስተኛል። አሁን እያደረግን ያለ ነው የፕሮዳክት አለን፣ የራሳችን የሆነ ፕሮዳክት አለን። ይሄን ፕሮዳክት ዲዛይን ከሰራን በኋላ ወደ ምርት ወደ ፕሮቶታይፕ ከመሄዳችን በፊት 3D ዲዛይኑን ተሰርቷል። ይሄ 3D ዲዛይን ወደ STL ፋይል ተቀይሮ በ3D ፕሪንተር ፕሪንት እየተደረገ ነው። ዲፈረንት ስቴጆችን አልፈን ፕሪንት አድርገናል። አሁን የመጨረሻውን ስቴጅ ፕሪንት እያደረግን ነው። ይሄን ካየን በኋላ ይሄንን ወደ ፋብሪኬሽን እንሄዳለን። ስለዚህ ሞዴላችን ነው አንድ ፕሮዳክት ሞዴላችን ነው። ሞዴላችንን ፕሪንት አድርጎ እስኪወጣ እየጠበቅን ነው። 3D ቴክኖሎጂ ባይኖር ኖሮ መጀመሪያ ያለ ፕሮዳክት ከሆነ ቀጥታ ያንን ወደ ኮፒ የምናረግ ከሆነ ፕሮዳክቱን ቀጥታ ከአንድ ፕሮዳክት ለምሳሌ ይህም ፕሮዳክት ኤግዛክትሊ ምንም አይነት ሜዥርመንት ምንም አይነት ነገር ሳልቀይር የሚሰራ ከሆነ ቀጥታ ወደ ሞልድ ማኑፋክቸሪንግ ይሄዳለሁ። ሲኤንሲ ማሽን እጠቀማለሁ። ከዛ በሲኤንሲ ማሽን ተጠቅመን ዲዛይን ከሰራን በኋላ የምንፈልገውን ሞልድ መስራት እንችላለን። ስለዚህ የዛኔ ያው ኖርማል ነው፣ ያለውን እቃ ነው ኮፒ የምናደርገው፣ እንደዛም እንችላለን። ግን አሁን አዲስ ፕሮዳክት ከሆነ ኦር ደግሞ የምናስበው ፕሮዳክት ኦር የምንፈልገው ፕሮዳክት ይሆናል ማለት ቪዥዋላይዝ የምናደርገው ፕሮዳክት ኦር ሊሆን የምንፈልገው ፕሮዳክት አለ። የተለያየ ሪኳየርመንት ያለው የተለያየ ፊውቸር ያለው ያን ለመስራት ያው መሞከር አለብን። ስለዚህ 3D ፕሪንተር ባይኖር ዲዛይን እናደርጋለን፣ በተለያዩ ሶፍትዌሮች ዲዛይን እናደርጋለን። ከዛ ቀጥታ ወደ ማኒፋክቸሪንግ ነው የምንሄደው። እያመረትን እያለ ስህተቶች ሊኖሩ ይችላሉ። ሜዥርመንቱ በትክክል ሊሰራ ይችላል፣ ግን አንዳንዴ ስህተቶች ያጋጥማሉ። ያን ስህተት ለማረብ ሲባል ብዙ እንደገና ትራያል ኤንድ ኢረር ነው የሚሆነው። ስህተት ካለ ዲዛይን ላይ ልዩነት ሊኖር ይችላል፣ አክቹዋል ኤንቫይሮንመንቱ እና የምናወጣው ነገር። ስለዚህ ያው ብክነት ይኖራል፣ ብዙ ነገር ዌስት እናደርጋለን። ማቴሪያል ከጊዜ ገንዘብ ብዙ ነገር ዌስት እናደርጋለን። 3D ፕሪንተር ካለን ግን ቀጥታ ይሄንን ኮስት ይሄንን ቀጥታ የምንፈልገውን ፕሮዳክት ከመመረቱ በፊት አሴ ሞዴል ማየት እንችላለን። ስለዚህ ሞዴል የሚያደርግ ዲቫይስ ነው፣ ብዙ ጠቀሜታ አለው። ማለት ልክ እንደ ወረቀት ፕሪንት እንደምናደርገው 3D ነው። ጀስት አሁንም ወረቀት ፕሪንት ስናደርግ ኖርማል ፕሌን ላይ ያለ ነገር ነው የምናየው። አሁን ግን ስሪ ዳይመንሽናል የሆነ ስፔስ ስሪ ዳይመንሽናል ስፔስ ያለው ነገር ነው ፕሪንት አድርገን የምናየው እና ያስገርማል። አሁን ይሄን ፕሮዳክት ቀጥታ ፕሪንት እያደረግነው ነው እና ያለ ምንም ሌላ ማቴሪያል ፕሪንት እየሆነ ነው። እና ቴክኖሎጂው ጥሩ ቴክኖሎጂ ነው፣ አዲስ ቴክኖሎጂ ነው፣ እየተሻሻለም ያለ ቴክኖሎጂ ነው እና ብዙ ነገር ነው የሚሰራበት ወደፊት። አሁን ይሄ በትንሽ ሌቭል ነው። ወደፊት ምናልባት ቤት መስራት ላይኖርብን ይችል ይሆናል ኦር ትልልቅ ማሽነሪዎች መገንባት ላይኖርብን ይችል ይሆናል እና ብዙ ፓርቶችን ፕሪንት አድርገን ቢውልድ ማድረግ እንችላለን እና ቴክኖሎጂውን አንድ እርምጃ ወደፊት የሚያስኬድ ነው እና ደግሞ የሚያስደስትም ጊዜን
ዋና ሆን ቴክኖሎጂዎች በሄዱ ቁጥር ኦር ጊዜ ብዙ ሪሰርቾች በተሰሩ ቁጥር ላይፍ ኦር ይሄ የኢንጂነሪንግ ላይ ያለውን የተወሳሰበ ነገር ማቅለል ነው። አሁን ይሄ በጣም ብዙ ነው። አንድ ማኑፋክቸሪንግ ሴክተር ይሄን ተጠቅሞ ፕሪንት ሲያረግ ሚኖረው አውትፑት አንደኛ የሚወጣው ፕሮዳክት ኳሊቲ የሆነ ፕሮዳክት ይኖራል፣ ሁለተኛ ደግሞ ብዙ ነገርን ይቆጥባል፣ ጊዜያችንን ይቆጥባል፣ ገንዘባችንን ይቆጥባል፣ ዌስት አይኖርም። ስለዚህ ትልቅ አስተዋጽኦ አለው እና ኦፕቲማይዝድ የሆነ ፕሮዳክት ኦር የተሻሻለ በአነስተኛ ኮስት ሪሰርች ላይ ብዙ ጊዜ አሁን ሞክረን ትራያል እንድረ ተሞክሮ ታይቶ እዚህ ጋር ተሻሽሎ ነው ይሄን የሚያስቀር ነው። ይሄ ፕሪንተር ያለው ስፋት አለ ባለው ዳይሜንሽን ልክ የሰጠነውን ነገር ሁሉ ፕሪንት ያደርግልናል። ዲዛይን አስሎንጋስ በስቴል ፋይል ሌላ በድሮይንጎች ላይ ማለት በካድ በኮምፒውተር ኤድድ ዲዛይኖች ሰርተን በስቴል ፋይል ሴቭ አድርገን ያው ፕሪንት ስንለው ያደርግልናል። ኤኒ ፕሮዳክት ፕሪንት ማድረግ እንችላለን። ኤኒ ፕሮዳክት ለምሳሌ አሁን ፕላስቲክ ፕሮዳክቶችን አሁን ፕሪንት እያደረግን ያለ ነው። ኤኒ ፕሮዳክት ማንኛውም ነገር ብንፈልግ ሞባይላችን ዲዛይን አድርገን ፕሪንት ማድረግ እንችላለን። ኬዙን ኮምፖነንቶችን ሳይጨምር መልካችንንም ሰርተን ራሳ ፕሪንት ማድረግ እንችላለን እና ያው ይሰራናል ማለት ነው። ኤግዛክትሊ የሰውየውን ያው መስራት እንችላለን። ይሄ 3D ፕሪንተር የሚጠቀመው ግብአት ያው ኢትስ ፕላስቲክ ማቴሪያል ነው፣ የራሱ የሆነ ፋይላመንት ነው። ይሄን ፕሮዳክት ነው የሚጠቀመው። ይሄንን ነው ወደምንፈልገው ፕሮዳክት የምንቀይረው። ይሄ አሁን ለምሳሌ የኒውዮርክ የነጻነት ሐውልት ነው። በዚህ በ3D ፕሪንተር ከዚህ ቀደም ፕሪንት የተደረገ ነው። ይሄ ደግሞ እንደምናየው ህንጻ ነው። ኢትዮጵያ ውስጥ የሚገኝ ህንጻ ነው። አሁን ስናየው የፋሲል ግንብን ይመስላል። የተወሰኑ ሞዲፊኬሽኖች ያስፈልጉታል። አሁን ይሄ ራፍ ዲዛይን ነው፣ መጀመሪያ ተሰርቶ ቀጥታ 3D ፕሪንተሩ ላይ ተልኮ ነው። አሁን ይሄ ዋን ከለር ነው አት ኤ ታይም ፕሪንት የሚያደርገው። ዲፍረንት ከለር ፕሪንት የሚያደርጉ ፕሪንተሮች ይሰራሉ ፎር ሹር። ኢት ዊል ቢ ዘ ኔክስት ኢንቨንሽን እንደዛ አይነት ሊሆን ይችላል ብዬ አስባለሁ። እና ኤግዛክትሊ ቢልዲንጉ ምን እንደሚመስል ማየት እንችላለን። እነዚህ ደግሞ እዚህ ጋር እየሰራን ያላቸው ሪል ፕሮዳክቶች ናቸው፣ ሶላር ፓወርድ የሆኑ ፕሮዳክቶች ናቸው። እነዚህ ሶላር ፓወር ፕሮዳክቶች ሪሊ ወደ ማኑፋክቸሪንግ ከመሄዳችን በፊት ያለውን ፕሮሰስ ምን እንደሚመስል አክቹዋሊ ኢንቫይሮንመንቱ ምን ይመስላል፣ ምንድን ነው የምንፈልገው፣ ይህን የምንሰራው ነገር ከምንፈልገው ኤሌክትሮኒክ ኮምፖነንት ጋር ይሄዳል ወይ፣ ኤግዛክትሊ እንደምንፈልገው ይመጣል ወይ ብለን አናላይዝ እናደርጋለን። እና እነዚህ ባጭሩ የተለያዩ ፕሮዳክቶች ቴስት የተደረጉ ፕሮዳክቶች ናቸው። ይሄኛው የፈርስት ፕሮዳክት ይሆናል ፕራክቲካሊ ኢምፕሊመንት የሚሆን እና ብዙ ነገር ፕሪንት ማድረግ እንችላለን። ፕሪንት አድርጎ ሲጨርስ ቤዙ ከላይ ወደ ታች ይወርዳል። ስለዚህ አሁን የመጀመሪያው ፕሮዳክት እንድ ዘ ፋይናል ቨርዥን አልቋል። ስለዚህ ይህን ፕሮዳክት ከቤዙ ላይ እያላቀቅኩ ነው። ሶ ይሄ ነው እንግዲህ ፕሮዳክቱ፣ የመጀመሪያ ፕሮዳክት። ኢት ሉክስ ናይስ ፕሮዳክት ይሄን ይመስላል። ይሄ ከቨሩ ነው። እዚህ ከቨር ላይ በትክክል እንደሚገጥም ቼክ ማድረግ አለብኝ። ምክንያቱም ዋናው ጎሉ የዚህ ይሄን ፕሮዳክት ወደ ፋብሪኬሽን ከመሄዱ በፊት በትክክል መቅጠሙን በትክክል የምንፈልገው ፕሮዳክት መሆኑን ማረጋገጥ አለብኝ። ስለዚህ እሱን አረጋለሁ። ከዛ በኋላ ይሄንን ሪሙቭ አረጋ። ይሄ ቤዝ ነው። ቤዙ 3D ፕሪንተሩ ፕሪንት ከማድረጉ በፊት ቤዝ ይሰራል። ይሄ ቤዙ ላይ ፕሪንት ከማድረጉ በፊት ቤዝ ይሰራል። ይሄን ቤዝ ይሄን ማቴሪያል ተጠቅሜ ሪሙቭ አድርጋለሁ። እንደዚህ እየቆረጥኩ ይሄንን ሪሙቭ ሳረግ ፋይናሊ ሪል ፕሮዳክቱን አገኛለሁ ማለት ነው። እነዚህ የተቆርጦ የሚወጣ ፓርት ነው። ስለዚህ ኢትስ ናይስ።
And what color do you want to produce them? Green. Entirely green or the upper part different color? All green. You can look online, right? What is the best? We should remove a little bit here. It's a really small connect, so it's okay. But it's nice. Looks good. Can you click it? No, this way. Because the socket here, no, that's just the lid. Oh. Oh. Oops. This is metal. Huh? This is metal. That's why I'm metal. Okay. How is the mold? The mold is very nice. It fits. So little here, but that's it. That's very easy. That's the only thing. Other than that, it's perfect. It's nice.